አካባቢን መጠበቅና መንከባከብ የተሻለ ማህበረሰብን በመፍጠር ረገድ ያለው ሚና የጎላ መሆኑን የኢትዮጵያ አካባቢ ጥበቃ ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ ከሚመለከታቸው የፌዴራልና የክልል ከፍተኛ አመራሮች እንዲሁም ከቋሚ ኮሚቴ አባላት ጋር የ2016 ዓ.ም የ9 ወራት የእቅድ አፈጻጸም ግምገማን እያካሄደ ነው። ሰለሞን አሰፌ ዝርዝሩን ይዟል። የሰው ልጅ በዕለት ተዕለት የህይወት እንቅስቃሴው በሚያደርጋቸው ክንውኖች፣ በተፈጥሮ ሀብት እንዲሁም በአካባቢ ላይ የሚያሳድራቸው አሉታዊ ተጽዕኖዎች ከጊዜ ወደ ጊዜ እየጨመሩ መምጣታቸውና ችግሮችን በመጉላታቸው ይህንን ቁልፍ ችግር ለመቅረፍ ለዘርፉ ትኩረት በመስጠት በርካታ ስራዎች መሰራታቸውን የኢትዮጵያ አካባቢ ጥበቃ ባለስልጣን አስታውቋል። ዜጎች ንጹህና የተመቸ የመኖሪያ አካባቢ እንዲኖራቸው ለማድረግ አካባቢን በመንከባከብ ተፈጥሯዊ ሚዛንን በመጠበቅ ችግኞችን በመትከልና በመንከባከብ እንዲሁም ሌሎች ተዛማጅ ማህበራዊ ጉዳዮችን በመፈጸም ረገድ የተሻለ ጥረት መደረጉን የባለስልጣኑ ዋና ዳይሬክተር ለሊሴ ነሜ ገልጸዋል። የ9 ወር አፈጻጸም ግምገማ እያደረግን ነው የምንገኘው። በዚህ 9 ወር አፈጻጸም የነበሩትን ተግዳሮቶችን ሊያክም በሚችል መልኩ ምን ስራዎች ተሰሩ የሚሉትን ለማየት ችለናል። ከዚህም መካከል በሚያዝያ ወር ያስጀመርነው የ6 ወር ንቅናቄ ብክለት ይብቃ ውበት ይንቃ በሚል መሪ ቃል ይህንን ንቅናቄዎች በእያንዳንዱ ወር የ6 ወር የሚቆይ በመሆኑ ለእያንዳንዱ ወር አንዳንድ የብክለት ኤሪያዎችን በማካለል በሚያዝያ ወር የነበረው አጠቃላይ ፕላስቲክ ብክለቶችን ከመከላከል አንጻር ነው። ከዛም ደግሞ አሁን በግንቦት የሚጀምረው የአየር ብክለት፣ የውሃ ብክለት፣ የአፈር ብክለት እያለ የድምጽ ብክለትና የአካባቢ እና ሶሻል ኢምፓክት አሰስመንት ጥናቶች ጋር በተያያዙ የአዌርነስ ስራዎችና ህብረተሰቡ ዲሞንስትሬት እንዲያደርግ ጽዳቶችን ባህል እንዲያደርግ ያሉትን ችግሮችን ደግሞ መቅረፍ የሚያስችል ስራዎችን ተደራሽ ለማድረግ ሰፊ ስራዎች ተሰርተዋል። ባለስልጣን መስሪያ ቤቱ በ9 ወራት የስራ ጊዜው የአካባቢ ጥበቃ ቁጥጥር ስርዓትን በማጠናከር በተለይም የፕላስቲክ ቆሻሻ አወጋገድ ስርዓትን በማዘመን ምርጥ ተሞክሮ ያላቸውን ክልሎች ልምድ በመውሰድና ተሞክሮን በማስፋት ረገድ የተሰሩ ስራዎች የተሻለ አፈጻጸም የታየባቸው ናቸው። በተለይም በአየር ንብረት ለውጥ የሚመጣውን ችግር ለመግታት የአካባቢ ብክለትን በሁሉም ዘርፍ በመከላከል ለዜጎች ምቹ አካባቢ ለመፍጠር የአረንጓዴ አሻራ መርሃ ግብርን በትኩረት በመስራት የተሻለና ተጨባጭ ለውጥ ለማምጣት መቻሉንም ዳይሬክተሩ አመላክተዋል። አጠናክሮ አስተባብሮ የመስራትን ስራ ከሁላችንም እንደሚጠበቅ ያየንበት ነው። በ6 ወሩ ጥሩ ጅማሮችን አይተናል። ግን በተጠናከረ መልኩ ሁሉም ህብረተሰብ፣ የማህበረሰብ ክፍል አስተዋጽኦ ማድረግ አለበት የሚል እምነት አለን። በህገ መንግስቱም ክሊር ተቀምጧል። ህብረተሰቡ ጽዱ እና አረንጓዴ የሆነ ቦታ የመኖር መብት አለው፣ የመጠበቅም ደግሞ ግዴታ አለበት። ስለዚህ ይህንን ግዴታ ለመንግስትም ለህብረተሰቡም ይሰጣል ማለት ነው። ስለዚህ ይህንን የማጠናከር ስራ በትምህርት ስርዓቶች ደግሞ ካሪኩለም ውስጥ የመቅረጽ እና የማስገባት ስራዎች በስፋት መሰራት እንዳለባቸው አመላካች የሆኑ ነገሮችን በ9 ወሩ ለመገምገም አስችሎናል ማለት ነው። የአካባቢ ጥበቃ ባለስልጣን ለነዋሪዎች ምቹ የሆነ የስራና የመኖሪያ አካባቢ እንዲፈጠር አስቀድሞ ለህብረተሰቡ ግንዛቤ የመፍጠር ስራዎችን እየሰራ ያለ መሆኑን የጠቀሱት ዋና ዳይሬክተሯ ግንዛቤ ከማስጨበጥ ስራው ባለፈ ግን በአካባቢ ጥበቃ ስራ ዙሪያ ህግ የማስከበር ስራዎችም እየተሰሩ እንዳለ አመላክተዋል። ህግ ተከባሪነት የባለስልጣኑ የማረጋገጥ ስራ ግዴታ አለበት። ነገር ግን ህግ ለማክበር ደግሞ በሚኬድበት መንገድ ሁሉ ግንዛቤው ሳይፈጠር፣ ህብረተሰቡ ይህን መረጃ ሳይኖረው ወደ እርምጃ ሲወሰድ የማይሆን ሰጥ አገባ ውስጥ እንዳይገባ፣ ይህንን ህጎች መኖራቸውን ግን ለህብረተሰቡ ለአምራቹም አካል ለኢንቨስተሩ ማሳወቅ ግዴታዎች አሉብን ማለት ነው። ይህንን የግንዛቤ ማስገንዘቢያ ስራዎች እየተሰሩ ፓራሌሊ ደግሞ የእርምጃዎች ስራዎች መሰራት አለባቸው የሚል እምነት አለን። ይህንን የዳሰሳ ጥናቶች በኢንቨስትመንቶች ወይም በኢንዱስትሪዎች ላይ ተደርገዋል። የሚያመርቱ አካላት ተለይተዋል። በአጭር ጊዜ ውስጥ ይህን ምርታቸውን እንዲያቆሙ የማስጠንቀቂያ እርምጃ ወይም ደግሞ የማስጠንቀቂያ ተሰጥቷቸዋል ማለት ነው። ይህን ተከታትሎ ደግሞ የማስፈጸም ስራ የምንሰራ ይሆናል።